ኖራን አስተማረች። ኢትዮጵያ ኖራን አስተማረች። ሀገራችን ኖራን አስተማረች። እየታጀዱ ያስተማሩ እናቶች ናቸው። ዛሬ አምሮብን ዛሬ አጊጠን ዛሬ ለብሰን ስንታይ ብርቶች ሆነን ሳንሆን ብርቶ ጤና ይስጥልኝ። አዲስ ወጣቶች እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና ማኝላችኋለሁ። ትንሽ ረዘም ያለ ጊዜ ነው ዛሬ። እንግዲህ ቀደም ሲል የተመለከታችሁት ቪዲዮ ሀገራችን ውስጥ ትልቅ መነጋገሪያ ሆኗል። ዛሬ እንዴት የተባረከ ልጅ ነው እንግዲህ ያው ቪዲዮ እንደተመለከታችሁት እንጨት ለቅማ ያሳደገችውን እናቱን በዚህ መልኩ አስተዋውሷታል። እንግዲህ ሲመረቅ ጓኑን መመረቂያ ዲግሪውን ሰጥቶ እሱ ደግሞ የሷን ቦታ ይዞ እንደዚህ በመታየት መልኩ እንጨቱን ተሸክሞ ለማስተዋወሰነት እንዲሆነው አድርጎ በዚህ መልኩ አክብሯታል። ይሄ መረጃ እንግዲህ ይሄ ቪዲዮ የ30 ሰከንድ ቪዲዮ በጣም በሰፊ የተዘዋወረ ይገኛልና እውነት ይሄ ልጅ ማን ነው የሚለውን ነገር ለማጣራት ሞክረን ነበር። እንግዲህ እንደሰማነው ከሆነ ከኮምፒውተር ሳይንስ ከ6 ኪሎ የተመረቀ ልጅ ነው። ጉርሻ ፔጆችን እናመሰግናለን ላገኘነው መረጃ። ልጁ እንግዲህ ኤፍሬም በለጠ ይባላል። አዲስ አበባ ልጅ ነው። የእናቱ ብዙ መስዋዕትነት ከፍለ ያሳደገችው እናቱ ስም ደግሞ ወይዘሮ ተዋበች ኮሻ ይባላሉ። የሚኖሩት እንግዲህ ወደ ዛው 6 ኪሎ አካባቢ ሽሮ ሜዳ ሲሆን እናቱ እስካሁን ድረስ እንግዲህ እንጨት እየተሸከመች በመታየት መልኩ ነው ያሳደገችው ለወግ ለማረግ ያበቃችው። በጣም በሚደንቅ ሁኔታ ኤፍቲ ኤፍሬም እንግዲህ በዚህ መልኩ ሁላችንንም ብዙ ነገር እንዲሰማን አድርጎ እናቱን አክብሯታል። በዚህም ምክንያት እንግዲህ ሶሻል ሚዲያውን ኢትዮጵያን ሶሻል ሚዲያ ማለት ይችላል በሰፊው ተቆጣጥሮታል ማለት ይችላል። በጣም በጣም ልቤን የነካውኝ እኔም ልክ እንደሱ እናቴ ብዙ ለፍታ ነው ያስተማረችኝ ያሳደገችኝና እርግጠኛ ነኝ ብዙዎቻችሁ የዚህ አይነት ታሪክ ነው የሚኖራችሁና መቼም ይሄን መረጃ ሳላቀብላችሁ ብቀር በጣም መልካም መረጃ ስለሆነ ማለትም ከፖለቲካው እና ከዚህ ከግጭቱ ከልቂቱ ለወጣ ያለ ብዙዎቻችንን አንድ የሚያደርገን መረጃ ስለሆነ ሼር ላድርጋችሁ ብዬ ነው። እንግዲህ ተማሪ ወይ ደግሞ አሁን የተመረቀው ኤፍሬም ስራ ይፈልጋል። በኮምፒውተር ሳይንስ ነው የተመረቀው። እድሉ ያላችሁ ሰዎች ይህን ቪዲዮ የምትመለከቱ እንግዲህ እንደዚህ ቁም ነገረኛ የሆነ ልጅ ደግሞ ስራ ሲዘነው ረድተነው ትልቅ ደረጃ ደርሶ ደግሞ እናቱን ከዚህ አስቸጋሪ ስራ እንዲያወጣት ያ ማለት ነው። ልክ እንደዚህ እንጨት ተሸክሞ የሚሰሩ ብዙ እናቶች አሉ። በዚህ መልኩ እንዲወጡ ልንረዳቸው ይገባልና በእኛ በኩል እንግዲህ እስከ መጨረሻ ድረስ መረጃውን እየተከታተልን እናቀርብላችኋለን። እንኳን ደስ አለ ኤፍሬም። በጣም በጣም ነው ማከብረም ወድህ አባላቀህም ባካል ማለት ነው ያደረከው ነገር አስለቅሰህኛል በደስታም። እናተም በዚህ መልኩ ማስተዋወሰ ደግሞ በጣም በጣም ትልቅ ሰው ነህ። አይዞ በርታ፣ እግዚአብሔር ካንተ ጋር ይሁን ነው የምለው። በተያዘና እንግዲህ ትላንትና በሰፊው ስንወያይበት የነበረው በጣም በሚያሳዝን ሁኔታ ያው የተማሪ ቢኒያም ኢሳያስ ጉዳይ ነው። ቢኒያም እንግዲህ አንድ እጅ የለም ብለው ከጥቁር አንበሳ አባረውት ነበረ። በብዙ ኢትዮጵያውያን ጥረት አማካኝነት ቢኒያም ተመልሶ ስራው ማለት ትምህርቱ እንዲቀጥል እንዲመረቅ ተደርጓል። የተማሪ ቢኒያም ኢሳያስ ትምህርትን በተመለከተም አዲስ ዩኒቨርሲቲ የጤና ሳይንስ ኮሌጅ እና የሕክምና ትምህርት ቤት ለተማሪው የትምህርት ሂደት ይረዳሉ ያላቸውን አማራጮች ማቅረቡ ይታወሳል። ሆኖም ተማሪ ቢኒያም ብቸኛ ፍላጎቱ የሕክምና ትምህርትን መማር እንደሆነ ገልጾ ነበር። በዚህም መሰረት የአዲስ ዩኒቨርሲቲ እና የጤና ሳይንስ ኮሌጅ አካዳሚ በጋራ ባካሄዱት ስብሰባ ተማሪ ቢኒያም ኢሳያስ የሕክምና ትምህርቱ እንዲቀጥል ተወስኗል። እስካሁን የተቋረጡትም ትምህርቶችንም በማካካስ ትምህርቱን ካቆመበት እንዲቀጥል ይደረጋል ተብሏል። ምንም እንኳን የትምህርት ሂደቱ ከባድና ውስብስብ ቢሆንም አዲስ ዩኒቨርሲቲ የጤና ሳይንስ ኮሌጅ እና የሕክምና ትምህርት ቤቱ የተማሪ ቢኒያም ትምህርት የተሳካ እንዲሆን የሚችሉትን ሁሉ ድጋፍ እንደሚያደርጉም ቃል ገብተዋል ማለት ነው። እንግዲህ በብዙዎቻችሁ ጥረት ቢኒያም ከሚወደው
ህይወቱን ለሰጠው ፊልድ በዚህ መልኩ እንግዲህ በሁላችሁም ትረት ሁነት ነገሩ በጣም ያሳዝንም ቢሆንም በዚህ መልኩ ተመልሶ ወደ ሚውዶ ትምርት ሊገባ ይችላል። የብዙዎቻችሁ በተለይ ሶሻል ሚዲያ ላይ አሁን ፖዚቲቭሊ ፌስቡክን ትዊተርን የተጠቀምንበት ነገር ነውና በጣም ደስ ይላል። ምንድነው ተስፋዬ እንደዚህ አይነት ነገር ዳግም እንዳይ ፈጠር ነው። ሰው አካለ ስንኩል ሆኖ ይፈጠራል። ስለዚህ አካለ ስንኩል ስለሆነ ጀለም ተብሎ ማከማችልም ተብሎ አንድ እጅን ይልልህ ልጅ ከሚወደው ነገር ማባረር በጣም በጣም ጭካኔ ነው ይየነማም ነው። ገዚህ እነዚህ ሁለት ጀግና ተማሪዎችን ታሪክ ሊያዝ ነው መረጃን ይመስላል። እንኳን ደስ አለላለሁ ለቢኒያም እንዲሁም ለፍሬም እንኳን ለዚህ ክብር አበቃ ነው ማለት እናተን ተንከባክብ ደሙ ትልቅ ደረጃ አድርሳት ምናይበት ጊዜ ቅርብ ነው ብያምናለሁ። አዲስ አውቶሽ ነን እንግዲህ ይሄን መረጃ አላልሰሙ ሼር በማድረግ አሰሙ። ደግሜ በተለያዩ መረጃዎች ከመገኛችሁ ድረስ ጤና ይስጥልኝ። እግዚአብሔር ሀገራችንን ኢትዮጵያን ይባርክልን በሰላም ይወልን። ደግሜ እስከመገኛችሁ ድረስ ጤና ይስጥልኝ።